ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁ ሰበር መረጃዎችን አሰናድተን ወደ እናንተ ይዘን ቀርበናል እስከ ፍጻሜው አብራችሁን ቆዩ በመጀመሪያም አቤት መረጃዎቹ ላስደምጣችሁ ዛሬ ከመሸ ከወደ መቀሌ አንድ አስደሳች ዜና ወጥቷል መከላከያ ሰራዊት መቀሌ ደጃፍ ደርሷል የትግራይ ህዝብ ደስታ ወደ ሬሎም እየተባለ ነው በቀዳሚነት የማስደምጣቸው መረጃችን ነው በሌላ መረጃ ዛሬ በተለያዩ የአገሪቷ ከተሞች የተቃውሞ ሰልፎች መደረጋቸው ተሰምቷል በአዳማና ና ደብረ ማርቆስ ሰልፎች ተካሂደዋል በአዳማ ማንም ያልጠበቀው ክስተት የተከሰተ ሲሆን የአማራ ደም የኔ ደም ነው ሲል የአዳማ ነዋሪ ድምፁን አሰምቷል በዚህ ጉዳይ ዙሪያ የቪዲዮ መረጃው ማካተናል በተከታይነት የምናቀርበው ነው የሚሆነው ይበንዲ እንዳለ በወለጋ ዛሬ ማዲስ ጥቃት መከፈቱን ሰምተናል ጭፍጨፋው ዛሬም አላባራም የአብኑ ክርስቲያን ታደለ በቁጣ ጥብቅ መልእክት ያስተላለፈ ሲሆን የውሃቱ ቃል አቀባይ ጌታቸው ረዳ በበኩሉ ስለ ጭፍጨፋ ሀሳቡን አጋርቷል በቀጣይነት የምንዳሰው ሌላኛው መረጃችን ነው ይበንዲ እንዳለ ነጅዋር መሐመድ ዙሩን አከረሩት ይለናል ዛሬ ከመሽ ወጣው መረጃ የኦሮሞ ፌዴራልስ ኮንግረስ ኦፌኮ አመሻሹን መግለጫ የሰጠ ሲሆን ፕሮፌሰር መራራ ጉዲና ተቆጥተዋል በዚህ መግለጫ ዙሪያ አጠር ያለ ዘገባም ወደ እናንተ የምናደርስ ይሆናል በሌላ በኩል የቀድሞ የኦሮሚያ ፕሬዝዳንት ለማ መገርሳ ባልተጠበቀ ነገር ስማቸው እየተነሳ ይገኛል ተቃውሞ አስነሱ ወይንም ተቃውሞ አሰሙ የሚሉ መረጃዎች ቢወጡም እውነታው ግን ፍንትው ብሎ እንዲታይ ሆኗል ስለ ለማ የተሰማውን መረጃ በቆይታችን ወደ እናንተ የማቀርብ ነው የሚሆነው በሌላ መረጃ መሻሹን ከአዲስ አበባ እጅግ አሳዛኝ መረጃ ሰምተናል በአዲስ አበባ የኦሮሚያ ባንዲራ አይሰቀልም በሚል በተነሳው ተቃውሞ ተማሪ መገደሉ ተነግሯል ይህንን በቆይታችን ታደምጡታላችሁ በአማራ ክልል በደቡብ ወሎ ዞን ነዳጅ መፍለቁና ፔትሮሌም መሆኑ መረጋገጡን የሚያበስር አስደሳች መረጃን በዘገባችን አካተናል ይህንንም የማቀርብላችሁ ነው የሚሆነው ለቻነላችን አዲስ ሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁን እንድታሳዩን እየጠየኩ አሁን በቀጥታ ወደ መረጃዎቹ በመጀመሪያም ከወደ መቀሌ የተሰማውን አስደሳች መረጃ አላስቀድም። የመከላከያ ሰራዊት መቀሌ ሊገባ ነው ተባለ በደቡብ አፍሪካ የሰላም ስምነት መሰረት ህዋት ሁሉንም ከባድና የቡድን መሳሪያዎቹን ለመከላከያ ሰራዊት እንዲያስረክብና የፌዴራል መንግስት መቀሌ እንዲረከብ የሚያስችል ተግባራዊ እንቅስቃሴ መጀመሩ ታውቋል ከትግራይ ክልል የተገኙ መረጃዎች እንደሚጠቁሙት ከሆነ ህዋት በሰላም ስምነቱ መሰረት በተለያዩ ግንባሮች የሚገኙ ከባድና የቡድን መሳሪያዎቹን ለመከላከያ ስራይት ለማስረከብ በመቀሌ አቅራቢያ በሚገኝ ስፍራ እየሰበሰበ ይገኛል ተብሏል ታጣቂዎቹንም ከሁሉም ግንባር በማምጣት የታድሶ ስልጠና ወደሚሰጥባቸው ካምፖችም አስገብቷል ነው የተባለው ይህን ተከትሎም በስምነቱ መሰረት የመከላከያ ሰራዊት በጥቂት ቀናት ውስጥ መቀሌ እንዲረከም መግባባት ላይ ተደርሶና አቅጣጫ ተቀምጦ እንቅስቃሴ ተጀምሯል ይህ በእንዲህ እንዳለ መንግስት በተከታታይ እየወሰደ የሚገኘው እርምጃ ለሰላም ስምምነቱ ተፈጻሚነት ቁርጠኛ መሆኑን እንደሚያሳይ ህወትም የሰላም ስምነቱን ተግባራዊ ለማድረግ ያከናወናቸው እንቅስቃሴዎች ተስፋ ማጫራቸው የተለያዩ ምላሾች እያስተናገዱ ይገኛል መንግስትና ህዋት ስምምነት ላይ መረሳቸውና ተግባራዊነቱ ላይ ቁርጠኛ አቋም ማሳየታቸው የትግራይን ህዝብ በእጅጉ አስደስቷል በመላው ኢትዮጵያውያን በተለይ በትግራይ ህዝብ ዘንድ በከፍተኛ ደረጃ ተስፋ የተጣለበት የሰላም ስምምነት በመሰረታዊ አገልግሎቶች እጥረት ሲፈተን የነበረውን ህብረተሰብ መከራ እንደሚያቃል ከትምህርት ገበታ ተገለው የነበሩ በሺዎች የሚቆጠሩ ታዳጊዎችና ወጣቶችን ተስፋ እንደሚያለመልምና በልጆቻቸው የተነሳ የሚሳቀቁትን እናቶችንም እንባ እንደሚያስቆም ከወዲሁ እየተነገረለት ይገኛል ወደ ተከታዩ መረጃችን ስናቅና ዛሬ በተለያዩ የሀገሪቷ ከተሞች የተቃውሞ ሰልፎች መደረጋቸው ተሰምቷል በአዳማ ማንም ያልጠበቀው የአማራ ደም የኔ ደም ነው የሚል ሰልፍ ተደርጓል በደብረ ማርቆስ የንጹሃን ጨፍጨፋ ይቁም በማለት ነዋሪው አደባባይ ወጥቶ ድምፁን አሰምቷል የደብረ ማርቆስ ከተማ ነዋሪዎች በአማራ ህዝብ ላይ የደረሰ ያለውን የትራጀ ጥቃት አደባባይ በመውጣት የተቃውሞ ድምፅ አሰምተዋል በደብረ ማርቆስ ከተማ በዛሬ ዕለት ህዳር 29 ዓ.ም በአማራ ህዝብ ላይ የሚደርሰውን ግፍና በደል በከተማ አደባባይ በመውጣት ማገዛቸውን የአሻራ ሚዲያ ዘግቧል በሰልፉም ላይ የአርበኛ ዘመነ ካሴ ንስርም የተቃወሙ ሲሆን ዘመነ ካሴ ይፈታ በማለትም ድምጻቸውን አሰምተዋል ነው የተባለው ህዝቡን የበለጠ እንዲቆጣ ያነሳሳው ከጎጃም ወደ አዲስ አበባ ሲሄዱ መንገድ ላይ በኦነግሸኔ ከታገቱ ውስጥ አንዱ ወጣት የደብረ ማርቆስ ከተማ ነዋሪ መሆኑና በኦነግ መገደሉን ተከትሎ እንደሆነ ነው የተነገረው በወለጋ በአማርነታቸው ለሚጨፈጭፍት ወገኖቻችን አስቸኳይ ፍትህ እንፈልጋለን ብለዋል ሰልፈኞቹ ይበ እንዲህ እንዳለን በአዳማ ከተማ በእርካታ ወጣቶች በአደባባይ በመውጣት የአማራ ደም የኔ ደም ነው በማለት ድምጻቸውን አሰምተዋል በአዳማ በተደረገው ሰላማዊ ሰልፍ ላይ እኛ ቄሮች አሸባሪ አይደለንም ያሉት ሰልፈኞቹ የአማራ ደም ደማችን ነው የሶማሌ ደም ደማችን ነው የደቡብ የአፋር እንዲሁም የሌሎችም ደም ደማችን ነው በማለት መፈክሮችን ሲያሰሙ ተደምጠዋል ከአመታት በፊት በኦሮሚያ ክልል በውሃት መራሹ ኢህአዲግ በርካታ የኦሮሞ ወጣቶች ሲገደሉ የአማራ ወጣቶች በጎንደር ከተማ ሰላማዊ ሰልፍ በመውጣት የኦሮሞ ደም የእኛ ደም ነው በማለት ድምጻቸው ማሰማታቸው የሚታውስ ነው ይህ በእንዲህ እንዳለ በወለጋ ዛሬም አዲስ ጥቃት መከፈቱ ሰምቷል ጭፍጨፋው ዛሬም አላባራም ሰሞኑን በኪረም ወረዳ ከባድ ጭፍጨፋ ሲፈጽም የከረመው ሸኔ ዛሬ ደግሞ ጉሩ ወለጋ ጃርዴጋ ጃርቴ ወረዳ ከማለዳው ጀምሮ በከፈተው ጥቃት በርካታ ማራዎች መገደላቸውና መቁሰላቸው ተነግሯል በኦሮሚያ ክልል ሆሮጉሩ ወለጋ ዞን ጃር ዲጋ ጃር ስር በሚገኙ ጃርዴጋ ሰንቀላ ለጋፈርሶ በተባሉ አካባቢዎች ላይ የክልሉ የጸታ ኃይሎች ዛሬ ህዳር 29 ቀን 2015 ዓ.ም ከማለዳው 12 ሰዓት ጀምሮ በከፈቱት ተኩስ ከአስር ያላነሱ የአማራ ተወላጆች ሲገደሉ 16ቱ ደግሞ መክሶላቸውን የአይንማኞች ማኞች ሲል የአማራ ድምጽ ዘግቧል በአካባቢው የሚገኙ የአማራ ተወላጆችም የደረሱልን ጥር እያቀረቡ ነው መንግስት በጉዳዩ ዙሪያ እስካሁን ምንም አለማለቱ ብዙዎችን አስቀርሟል መከላከያ ወደ ግጭት አካባቢዎች እየገባ እንደሆነ ቢዘገብም ጥቃቱ ግን አሁንም ሊቆም አልቻለም ሰሞኑን የኦሮሚያ ልዩ ኃይል ከኦነግ ሸኒ ጋር በጋራ በመሆን እነዚህን ጭፍጨፋዎች እየፈጸመ እንደሆነ የአካባቢው ነዋሪዎች ሲናገሩ መቆየታቸው ይታወሳል የኦነግ ሸኔ ቃል አቀባይ ኦዳ ለቪኦኤ በሰጡት ቃል ይህንን አረጋግጠዋል ይህ በእንዲህ እንዳለ እንደነጀዋር ማመድ ያሉ ግለሰቦችና የመንግስት ባለስልጣናት በፋኖ ላይ የከፈቱትን ዘመቻ አሁንም ቀጥለውበታል ፋኖ በኦሮሚያ ወለጋ ገብቶ ኦሮሞዎችን የጨፈጨፈ ነው በሚል ከባድ ዘመቻ ተከፍቶበታል የአካባቢው ነዋሪዎች ፋኖ የትም አልገባም የወለጋ ነዋሪ ራሱን መከላከል ሲጀምር ነው ፋኖ ጥቃት ፈጸመ እየተባለ ያለው ሲሉ ሁኔታውን እያብራሩ ነው ይህን ተከትሎም የአብኑ ክርስቲያን ታደለ ከመሸ አንድ ጥብቅ መልክት ያስተላልፈ ሲሆን የሚያስፈጽሙትን የዘርፍ እጅት በጽንፈኛ ፋኖ ተረቅ መሸፋፈን አይቻላቸውም ሲል ክርስቲያን በቁጣ ተናግሯል የብልጽግና ባለስልጣናት በወለጋ በአማራ ላይ የሚፈጽሙትና የሚያስፈጽሙትን የዘርፍ እጅት በጽንፈኛ ፋኖ ተረቅ ። መሸፋፈን አይቻላቸውም ይዘገይ ካልሆነ በስተቀር ከወንጀል ተጠያቂነትም አያመልጡም ብሏል ክርስቲያን ታደለ ከዚ ጋር በተያያዘ የህዋቱ ቃል አቀባይ ጌታቸው ረዳ ስለወለጋው ጭፍጨፋ አስተያየት መስጠቱ ተነግሯል ቃል አቀባዩ በትዊተር ገጹ ባሰፈረው ምልክት ላይ በምዕራብ ኦሮሚያ የሚታየው ህከት ምንጩ በፖለቲካዊ ጉዳይ መታየት ላለባቸው ችግሮች ሁሉ ህገ መንግስቱን የፖለቲካዊ ውይይት ማዕቀፍ አድርጎ ያለመቁጠር ነው ሲል ጽፏል በመንግስት ስልጣን ላይ ያሉ አንዳንድ ወገኖች ህከቱን እያቀጣጠሉ እንደሚገኙም ጌታቸው ረዳ በአስተያየቱ ገልጿል ጌታቸው ረዳ ሁከት እያባባሱ ነው ያላቸው የመንግስት ባለስልጣናት ለሰላም ቁርጠኝነታቸውን የገለጹ ኃይሎችን ለችግሩ ተጠያቂ እያደረጉ ነው ሲልም አክሎ ገልጿል በአስተያየቱ ስለ ደቡብ አፍሪካው ስምነት ያነሳው ጌታቸው ረዳ ህዋት በደቡብ አፍሪካ ላይ የግጭት ማቆም ስምነት የፈረመው በትግራይ ችግሮች ፖለቲካዊ መፍትሄ ይበጅላቸው በሚል እምነት እንደሆነ ጨምሮ ገልጿል ሌላኛው መረጃችን ስናልፍ እነ ጀዋር ማህመድ ዙሩን አከረሩት ይለናል ዛሬ ከመሽ የወጣው መረጃ የኦሮሞ ፌዴራል ኮንግረስ ኦፌኮ በወቅታዊ ጉዳይ ዙሪያ መሻሹን መግለጫ ሰጥቷል የኦፌኮ ሊቀመንበር የሆኑት ፕሮፌሰር መራራ ጉዲና በኦሮሚያ ያለው ግጭት ወደ እርስ በርስ ጦርነት እያመራ ነው ሲሉ በዛሬ መግለጫቸው ተናግረዋል ለኦሮሚያው ግጭት ዋነኛ ተጠያቂው መንግስት ነው የሚሉት መራራ ጉዲና መንግስት የኦሮሞን ህዝብ ጥያቄ በኃይል ለመፍታት የሚያደርገውን እንቅስቃሴ ያቆም የአማር ኃይሎችንም ከኦሮሚያ ያስወጣ ሲሉ ጠይቀዋል የዓለም አቀፉ ማህበረሰብ ግጭቱን ለማስቆም ጥረት እንዲያደርግ የጠየቁት መራራ በሚሊዮን ለሚቆጠሩ የኦሮሚያ ህዝቦች እርዳታ እንዲደርስም አሳስበዋል ሰሞኑን ነጂዋር መሐመድ በኦሮሚያ ያለውን ጭፍጨፋ በአደባባይ ከማወገዝ ይልቅ ፋኖ ኦሮሞዎችን ገደለ የሚል ዘመቻ መጀመራቸውም በተደጋጋሚ መዘገቡ ይታወሳል ወደ ሌላኛው መረጃችን አለፍን ስለ ቀድሞ የኦሮሚያ ክልል ፕሬዝዳንት ኦቦለማ መገርሳ በርካታ የተሳሳቱ መረጃዎች እየተሰራጩ መሆኑን ኢትዮጵያን ቼክ ዛሬ ባወጣው ዘገባ አስነብቧል መገርሳ ብልጽግና ከተቋቋመ ወዲህ ከሚዲያና ከስልጣን ርቀው መቆየታቸው ይታወሳል ከጠቅላይ ሚኒስትር አብይ አህመድ ጋር በተፈጠሩ አለመግባባት በተለይም የብልጽግና ምስረታን ተከትሎ በአሰሙት ተቃውሞ የተነሳ ከስልጣን ድርቀው ቆይተዋል አሁን ላይ ታዲያ ድምጻቸውን ያጠፉት ለማመገርሳ በተለያዩ የሀሰት መረጃዎች ዙሪያ ስማቸው እየተነሳ ነው ዛሬ የኢትዮጵያን ቼክ ባወጣው መረጃ መሰረት ፌስቡክ ላይ ከ 530 በላይ ላይክ ያገኘው ይህ በስክሪኑ ላይ የሚታየው ምስል በቅንብር የቀረበ እንጂ ትክክለኛ አይደለም ሲል አስታውቋል ከ ሺህ በላይ ተከታዮች ያሉት ፋልማታ ካባዳ የሚል መጠር ያለው የፌስቡክ ገጽ የቀድሞ የኦሮሚያ ክልል ፕሬዚዳንት ለማ መገርሳ በተቃውሞ እጃቸውን ወደ ላይ አጣምረው ያሳያል ያለውን ምስል ማጋራቱን ተመልክተናል የዕለቱ ምርጥ ፎቶ በሚል ርዕስር የተጋራው ይህ ምስል ከ53000 በላይ ላይክ ያገኘ ሲሆን በሺዎች የሚቆጠሩ ሰዎች ደግሞ አስተያየት ሰጥተውበታል እንዲሁም መልሰው አጋርተውታል ሆኖም ኢትዮጵያ ቼክ የፎቶ ፎረንሲክ እንዲሁም የሪቨርስ ፎቶ መፈለጊያ መተግበሪያዎችን በመጠቀም ባረገው ማጣራት ፎቶ ተቀናብሮ የተሰራ መሆኑን አረጋግጫለሁ ብሏል ቅንብሩ የተሰራው ከአንገት በላይ የአቶ ለማ መገርሳን ምስል እንዲሁም ከአንገት በታች የሌላ ግለሰብ ምስል በመገጣጠም መሆኑን ከፎቶ ፎረንሲክ መተግበሪያ ተመልክተናል በተጨማሪም የኢትዮጵያ ቼክ የአንገት በታች ምስሉ የተወሰደበትን ትክክለኛ ፎቶም ተመልክተናል ብሏል ማህበሪያ ሚዲያ ላይ የሚሰራጩ መረጃዎች ምስሎችና ቪዲዮዎች በሙሉ ትክክለኛ ላይሆኑ ስለሚችሉ ለሌሎች ከማጋራታችን በፊት ቆም ብለን እናስብ ሲል ኢትዮጵያን ቼክ ማሳሰቢያም ሰጥቷል ወደ ሌላኛው መረጃችን አለፍን ከኦሮሚያ ሰንደቅ ዓላማ ጋር በተያዘ በተነሳ ግጭት የአንድ ተማሪ ህይወት ማለፉ ተሰማ በአዲስ አበባ ፈረንሳይ አካባቢ ልዩ ስሙ ጉራራ ተብሎ በሚጠሩ አካባቢ በሚገኘው ከፍተኛ 12 ትምህርት ቤት ውስጥ ከኦሮሚያ ሰንደቅ ዓላማ ጋር በተያያዘ በተማሪዎች መካከል በተፈጠረ ግጭት የአንድ ተማሪ ህይወት ማለፉን አዲስ ማለዳ በወቅቱ በቦታው ከነበሩ ተማሪዎች ሰምቻለሁ ሲል ዘግቧል ከትናንት በስቲያ ህዳር 27 ቀን 2015 ዓ.ም። በኦሮሚያ ክልል ሰንደቅ ዓላማ ምክንያት በተማሪዎች መካከል በተከሰተው ግጭት ከአስር በላይ የትምህርት ቤቱ ተማሪዎች የመጉሰል አደጋ ገጥሟቸዋል ተብሏል ከተማሪዎች በተጨማሪ አንድ የትምህርት ቤቱ መምህር መጎዳቱን አዲስ ማልዳ በዘገባው አካቷል የግጭቱ መነሻ የኦሮሚያ ክልል ሰንደቅ ዓላማ በትምህርት ቤቱ በመሰቀሉ ቅሬታ ባደረባቸው ተማሪዎች የሰንደቅ ዓላማውን መሰቀል በሚደግፉ ተማሪዎች መካከል በተፈጠረ ልዩነት ነው ተብሏል በዚህም የሰንደቅ ዓላማውን መሰቀል የማይደግፉ ተማሪዎች እንዲወርድ ፍላጎት ሲያሳዩ በአንጻሩ መሰቀሉን የሚደግፉት ደግሞም ሰንደቅ ዓላማው አይወርድም የሚል ውዝግብ ውስጥ ገብተው እንደነበር ታውቋል በግጭቱ ተሳታፊ ያልሆኑ ተማሪዎች ጭምር ከውከቱም ወገን በሚወረወር ድንጋይ ቆስለዋል በሰንደቅ ዓላማው ይሰቀላል አይሰቀልም ውዝግብ በተነሳው ግጭት ጉዳት ያስተናገዱ ተማሪዎችን ወደ ህክምና ተቋም ለመውሰድ ሁለት አምቡላንሶች በትምህርት ቤት ውስጥ ተገኝተው ነበር የኦሮሚያ ክልል ሰንደቅ ዓላማውን በአዲስ አበባ ከተማ አስተዳደር ትምህርት ቤቶች እንዲሰቀል መንግስት ከወሰነ በኋላ የተለያዩ አካላት ውሳኔውን ሲቃወሙ ነበር ከመቃወም አልፈው ወደፊት ችግር ሊፈጠር ይችላል በማለት ስጋታቸውን ሲገልጹ ታይተዋል ይሁን እንጂ ከጠቅላይ ሚኒስትር አብይ አህመድ እስከ ከንቲባ አዳንቻቤ የኦሮሚያ ክልል ሰንደቅ ዓላማውን በትምህርት ቤቶች መሰቀሉን ይቀጥላል ከማለት ውጭ ሌላ ዝርዝር ነገር ያሉት የለም ትናንትም በአዲስ ከተማ ክፍለ ከተማ ሁለተኛ ደረጃ ትምህርት ቤት እንዲሁ ባንድራ አይሰቀልም በሚል ከባድ ውከት ተቀስቅሶ በርካታ ንብረት ና በርካታ ተማሪዎች እንዲሁም አስተማሪዎች መታሰራቸው መዘገቡ ይታወሳል በመጨረሻም በወሎ ምድር ነዳጅ መገኘቱ ተሰማ ክልሉ ወደ ገጸ ምድር እየፈሰሰ ባለው ነዳጅ ላይ ጥናት እያካሄድኩ ነው ብሏል እየፈሰሰ ያለው ነዳጅ ፔትሮሊየም መሆኑ ተረጋግጧል የአማራ ክልል ወሎ ዞን ከከርሰ ምድር ወጥቶ ወደ ገጸ ምድር እየፈሰሰ ባለው የተፈጥሮ ነዳጅ ላይ ጥናት እያካሄደ እንደሚገኝ አዲስ ማልዳ ዘግቧል በክልሉ ካሉ ዩኒቨርሲቲዎች ጋር በመተባበር በዞኑ የጥናት ቡድን ተቋቁሞ ወደ ስራ መግባቱን የክልሉ ማዕድን ሀብት ልማት ቢሮ የጥናት ዳይሮክቶሬት ዳይሬክተር ደረጃ ሰፋ ተናግረዋል ቡድኑ በደቦ ወሎ ዞን በተለይም ወር ኢሎ ወረዳ ላይ ትኩረቱ እና ጥናቱ የተሻለ ውጤት እያስገኘመውን ዳይሬክተሩ ጠቁሟል እስካሁን በተደረገው ጥናት ከከርሰ ምድር ወደ ገጸ ምድር እየፈሰ ያለው ነዳጅ ፔትሮሊየም መሆኑን ያረጋገጠ ሲሆን ተጨማሪ ግኝቶቹን አስመልክቶ ጥናቱ እንዳበቃ መግለጫ እንደሚሰጥ ገልጸዋል የተቋቋመው የጥናት ቡድን የመተማ እንዲሁም የአባይ ዝቅተኛ ቦታዎች ላይም ተመሳሳይ ስራ በመስራት ለመንግስት ሀሳብ የሚያቀር መሆኑን አክለዋል እንደ ዳይሬክተሩ ገለጻ በኢትዮጵያ የፔትሮሊየም ነዳጅ ሊገኝባቸው ይችላል ተብሎ ከሚገመቱ አምስት ቦታዎች ውስጥ ሁለቱ የሚገኙት በአማራ ክልል ነው እነሱም የመተማ አካባቢ እና የአባይ ዝቅተኛ ቦታዎች መሆናቸውን ጠቅሰዋል በሶማሌ ክልል ወጋዴን 7 ትሪሊየን ኪቢክ ቤንዝን ያለው የተፈጥሮ ጋዝ ክምችት ማዕድን ሚኒስቴር ይፋ ማድረጉ የሚታወስ ነው በወጋዴን ቤንዚን ያለውን ነዳጅ እና የተፈጥሮ ጋዝ ሀብት ክምችትና የኢኮኖሚ አዋጭነት ጥናት መጠናቀቁ ይታወሳል በኢትዮጵያ የመጀመሪያ ነው በተባለለት በዚህ ጥናት ከዚህ ቀደም ከ2 እስከ 3 ትሪሊዮን ኪዊክ ጫማ እንደሆነ ሲገመት የነበረው የኦጋዴን ቤንዚን የተፈጥሮ ጋዝ ክምችት በሁለትና ሶስት ጥፍ የጨመረ ሆኖ መገኘቱ ተነግሯል ውድና የተከብራችሁ የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁት መረጃዎች ይህንን ይመስሉ ነበር በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ቸርን ሰንብት